ሰላም ጤና ይስጥልኝ እንድና የተከበራችሁ የዚህ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? መልካም እንግዲህ ዛሬም እንደተለመደው ኤስፔስን በመጠቀም ለእናንተ ያግዛችኋል ለጥናታችሁ ይጠቅማችኋል ያልኳቸው ነገሮች እስከ ዛሬም እያሳየኋችሁ መጥቻለሁኝ። ከዚህ በፊት የነበሩ ከ50 በላይ ቪዲዮዎችን እንግዲህ እያገኛችሁ ልትሰሯቸው ትችላላችሁ ልታዳምጧቸው ትችላላችሁ ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት confirmatory factor analysis AMOSን በመጠቀም እንዴት ልንሰራ እንችላለን የሚለው ነው ለእናንተ ላሳያችሁ የመጣሁት። እንደምታውቁት እንግዲህ structural equation model ሁለት አይነት ወይም የሁለት ሞዴሎች ጥምር ውጤት ነው። የconfirmatory factor analysis እና path analysis ማለት ነው። confirmatory factor analysis የምንለው construct ወይም measurement አይተሞቻችን ምን ያክል ኮሪሌት ያደርጋሉ ከአይተማችን ጋር ወይም ከላተንት ቫሪያብሉ ጋር ኦብዘርቭድ ቫሪያብሎች ከአንኦብዘርቭድ ቫሪያብላችን ጋር ምን ያክል ኮሪሌት ያደርጋሉ ምን ያክል ይለካሉ የሚለውን እያንዳንዶቹ አይተሞች ወይም እንደ ጥያቄ አድርገን ያወጣናቸው ያላቸውን ኮሪሌሽን የምናይበት ነው ማለት ነው። ስለዚህ መጀመሪያ ምን አደርጋለሁኝ አናላይዝ የሚለው ላይ ገባለሁ። እዚች ጋር እንደምታዩት ይችኛዋ ፓርት ሸፍናብኛለች። አናላይዝ የሚለው ላይ ከገባው በኋላ አሞስ የሚለውን መርጣለሁ። ከዛ በኋላ ፋይል ኦፕን አድርግ ይለኛል። ዳታ ኦፕን አድርጋለሁ ማለት ነው። ለመስራት የምፈልገውን ዳታ እመርጣለሁኝ ማለት ነው። ስለዚህ ዲስክቶፕ ላይ ለእናንተ እንዳሳያችሁ ያግዘኝ ዘንድ ያስቀመጥኩት ፋይል አለ confirmatory factor analysis የሚል። ስለዚህ እሱን ከዲስክቶፕ ላይ እመርጣለሁ ማለት ነው። ዘን እሱን ኦፕን አደርጋለሁኝ። ከዛ በኋላ ምንድነው ማደርገው ፋይልን ከፍታለሁ አናላይዝ ላለው። ከዛ ቀጥዬ አሞስ የሚለውን እመርጣለሁ። እስከሚከፍትልኝ ትንሽ ደቂቃዎችን እጠብቀዋለሁ ማለት ነው። ስለ አሞስ ሲከፍት ምንድነው የሚያደርግልኝ የመስሪያ ክልል ያመጣልኛል ማለት ነው። ድሮው እንዳደርግ ልክ እዚህ ጋር በምታዩት መልኩ የመስሪያ ክልል ያመጣልኛል ማለት ነው። እዚህ ጋር የምታዩዋቸው ነገሮች እንደናንተ እንዲጠቅማችሁ ላሳያችሁ ሞክራለሁ። የመጀመሪያው ይህ የምታዩት በሬክታንግል የተወከለው ኦብዘርቭድ ቫሪያብልስ ወይም ደግሞ ሜዠርመንት ቫሪያብልስ የምንላቸው በዚህ ነው የሚሳሉት። ይሄኛው ክቡ የምታዩት ምንድነው ላተንት ቫሪያብልስ ወይም አንኦብዘርቭድ ቫሪያብልስ የምንላቸው ናቸው። ይሄኛው ላተንት ቫሪያብልስ እና ኦብዘርቭድ ቫሪያብልስ ወይም ሜዠርመንት ቫሪያብልስ አይተሞችን በአንድ ድራው ለማድረግ ሲምፕል በሆነ ወይ ድራው ለማድረግ የሚያስችለን ቱልስ ነው። ከዛ ቀጥሎ ይሄኛው ሙቭ ለማድረግ ነው። ይሄኛው ደግሞ ዱፕሊኬት ለማድረግ የሚጠቅመን ነው። ያልማልፈልገው ነገር ድሮ አድርጌ ከሆነ ደግሞ ይችኛዋን ተጠቅሜ ማጥፋት እችላለሁኝ ማለት ነው። እነሱን መሃል ላይ ድሮ ካደረኩ በኋላ አሳያቸዋለሁ ማለት ነው። ለምሳሌ ያክል ኦብዘርቭድ ቫሪያብል ድሮ ማድረግ ከፈለኩ ይችን ሬክታንግሏን ክሊክ አድርግና እዚህ ጋር መጥቼ በምፈልገው ሳይዝ መጠን ምን አደርጋለሁ ድሮ አደርጋለሁ ማለት ነው። እንደዚህ እያደረኩ መውረድ እችላለሁ። ነገር ግን ኮንሲስተንሲ ላይኖረው ስለሚችል በዚህ መልኩ ድሮ ማድረግ ተመሳሳይ መጠን እንዳይኖራቸው ላደርግ ስለሚችል ምን አደርጋለሁ የመጀመሪያውን ከሳልኩ በኋላ ዱፕሊኬት አደርጋለሁ። እዚህ ጋር እንደምታዩት ዱፕሊኬት የሚለውን እመርጣለሁ። ከዛ በኋላ ይችኛዋን እየመጣሁ ምን ማድረግ ነው ዱፕሊኬት ማድረግ እችላለሁ አባዛልኝ ይለዋለሁ ማለት ነው። ይሄኛውን በጣም አድካሚ ስራ ስለሆነ ኦብዘርቭድ ቫሪያብልን በዚህ መልኩ መስራት እችላለሁ። ግን ከዛ ይልቅ ሞስት ሲምፕል በሆነ መልኩ ምን አደርጋለሁ ማለት ነው እዚህ ጋር እንደምታዩት ላተንት ቫሪያብልም ኦብዘርቭድ ቫሪያብልም በተመሳሳይ ሰዓት ድሮው አድርግልኝ ይለዋለሁ ማለት ነው። ዘን እዚህ የምፈልገው ቦታ ላይ ምን አደርጋለሁ ድሮው አደርጋለሁ ማለት ነው። ከዛ በኋላ ይሄ አንኦብዘርቭድ ቫሪያብል ወይም ላተንት ቫሪያብል የምንለው ነው። በስሩ ያሉትን የአይተሞች መጠን ምን አደርጋለሁ ያሳየኛል ማለት ነው። ወደ ፋይሌ ልመለስና ለምሳሌ እዚህ ጋር እንደምታዩት ከሪላያቢሊቲ ልጀምር ብል ሪላያቢሊቲ ስንት አለው 6 አለው ማለት ነው። ከ1 እስከ 6 ነው ሪላያቢሊቲ። ስለዚህ 6 ኦብዘርቭድ ቫሪያብል ድሮ ማድረግ ይኖርብኛል ማለት ነው። መጥቼ 6 ጊዜ ይሄ ምን አደርገዋለሁኝ ክሊክ አደርገዋለሁኝ ማለት ነው። 6 ጊዜ ክሊክ አደርገዋለሁ 1 2 3 4 5 6። ከዛ ሁለተኛው ቫሪያብል ከዚህ ጋር ሪስፖንሲቭነስ የሚለው ቢሆን ሁለተኛ ኢንዲፔንደንት ቫሪያብል ወይም
ላተንት ቫሪያብል ሪስፖንሲቭነስ የሚለው ቢሆን ምን አደርጋለሁ አሁንም ሌላ እዚህ ጋር መጥቼ ድሮው አደርጋለሁ ማለት ነው እንደዚህ እንደምታዩት ከዛ በኋላ ሪስፖንሲቭነስ ስንት አለው እንደምታዩት እዚህ ጋር 4 አለው 1 2 3 4 ከዛ ቀጥሎ ደግሞ ምን አለ እንደምታዩት አሹራንስ የሚል ወደ ታች ይኖረኛል ማለት ነው ሶሪ አመጣዋለሁኝ ኦኬ አሹራንስ አለ አሹራንስ እስከ ስንት አለው ማለት ነው እስከ 4 አለው አሹራንስ ማለት ነው ስለዚህ አሹራንስ የሚለውን አሁንም ድሮ አደርጋለሁ እዚህ ጋር አምጥቼ ማለት ነው ለአሹራንስም ስንት ያስፈልገዋል 1 2 3 4 በዚህ መልኩ ድሮ ካደረኩኝ በኋላ ለእናንተ ሶስቱን ካሳየኋችሁ በቂ ነው በዚህ መልኩ ድሮ ካደረኩኝ በኋላ ፎርም እንዲይዝልኝ ምን አደርጋለሁ ሮቴት አደርጋለሁ ብያቸዋለሁ ይችን ሮቴት የምትለዋን ተጭኜ ምን አደርጋለሁ ሮቴት እንዳደርግልኝ ኦብዘርቭድ ቫሪያብሉ ላይ ክሊክ አደርጋለሁ ማለት ነው ሁለተኛውም ላይ በዛ መልኩ ሮቴት አደርጋለሁ ሶስተኛውንም እንደዚሁ ሮቴት አደርጋለሁ በጣም ስለተደራረቡ ምን አደርጋቸዋለሁ ሙቭ አደርጋቸዋለሁ ማለት ነው እንደምታዩቸው ተደራርበዋል እዚህ ጋር ስለዚህ ይችኛዋን ሙቭ የምትለዋን እጫናለሁ ማለት ነው ሙቭ የምትለዋን ተጭኜ ሙሉ ቻርቱን እንዳንቀሳቀስልኝ ከዛ እዚህ ጋር ፕሪዘርቭ የምትለዋን አብሬ ጫናታለሁ ዘን ምን አደርጋለሁ ወደ ታች አመጣለሁ ማለት ነው ወደ ታች አመጣዋለሁ እዚህ ጋር እንደምታዩት በዚህ መልኩ ሙቭ አደርጋለሁ ማለት ነው የዚህኛዋን ትንሽ ዝቅ አደርጋታለሁ ሶ በዚህ መልኩ ድሮ ካደረኩኝ በኋላ አሁን ምንድነው ማደርጋው ያስገባኋቸው ዳታዎች ወደ ዲያግራሙ እንዲገቡልኝ ማድረግ አለብኝ ማለት ነው ስለዚህ ሊስቶቹን እዚህ ጋር ያመጣልኛል እዚህ ጋር እንደምታዩት ከሪስፖንሲቭነስ ነው ከሪላያቢሊቲ ነው የጀመርኩት ብያቸዋለሁ ይችን ሪላያቢሊቲ ዋን የምትለዋን እዚህ ጋር ወስጄ አስገባታለሁ ሪላያቢሊቲውን አስገባለሁ ሪላያቢሊቲ 3 አስገባለሁ ሪላያቢሊቲ 4 እዚህ ጋር አስገባለሁ ሪላያቢሊቲ 5 አለ ለዚሁም ሪላያቢሊቲ 6 አለ ስለዚህ ይህ ላተንት ቫሪያብል ምንድነው ማለት ነው ለሪላያቢሊቲ ባወጣኋቸው 6 ጥያቄዎች ወይም 6 ኦብዘርቭድ ቫሪያብሎች የሚለካ ነው ማለት ነው እዚህ ጋር እንደምታዩት ከዛ ቀጥሎ ሪስፖንሲቭነስ ነው ሪስፖንሲቭነስም እንደዚሁ ስንት አለው 4 አለው ሪስፖንሲቭነስ 1ን መጀመሪያው ላይ አስገባለሁ ሪስፖንሲቭነስ 2ን አስገባለሁ ሪስፖንሲቭነስ 3 አስገባለሁ ሪስፖንሲቭነስ 4ን አስገባለሁ ከዛ ቀጥሎ ያለው ምንድነው አሹራንስ አለኝ 4 ናቸው ብያቸዋለሁ አሹራንስ 1 አስገባለሁ ትንሽ ፋይሏ የጠበበችው ይመስለኛል አሹራንስ 1 ነው ስጄ መሃል ላይ አስገባለሁ እንደምታዩት አሹራንስ 2ን አስገባለሁ አሹራንስ 3ን አስገባለሁ እንደዚሁም አሹራንስ 4ን አስገባለሁ ፋይሏ ትንሽ ቦታ ጠበብ ብለዋለች ስለዚህ እነዚህን አሹራንስ 1 አሹራንስ 2 ብዬ ወስጄ አስገባቸዋለሁ ማለት ነው ቅድም ሳስገባ የነበረው በስተት ሜጀር እንትኖቹ ላይ ኤረር ተርሞቹ ላይ ስለነበረ ነው በዚህ መልኩ አስገባቸዋለሁ ማለት ነው እስከ አሹራንስ 4 ድረስ ከዛ ቀጥሎ ያለው ነገር ምንድነው ለነዚህ ላተንት ቫሪያብሎችና ለሪሲጂዋልስ ምን ማድረግ ነው ስም መስጠት አለብኝ ማለት ነው ደብል ክሊክ ሳደርግበት ይሰጠኛል የመጀመሪያው ምንድነው ብለናል ሪላያቢሊቲ ነው ብለናል ሪላያቢሊቲ ብዬ አሳይን አደርግለታለሁ ማለት ነው ዘን ሁለተኛው ምንድነው ብለናል ሪስፖንሲቭነስ ነው ብለናል ሪስፖንሲቭነስ ነው ከዛ ሶስተኛው ምንድነው ማለት ነው አሹራንስ ነው ብለናል አሹራንስ ብዬ ስያሜ ሰጠዋለሁ ማለት ነው መልካም ከዛ ቀጥሎ ምንድነው እንደምታዩዋቸው በዚህ ጋር ያሉት እነዚህ ሪሲጁዋልስ ናቸው ስም መስጠት ስም መስጠት ይጠበቅብኛል ለሪሲጁዋሎቹም ስም ማልሰጣቸው ከሆነ ካልኩሌት አያደርገኝም በሁለት መንገድ ስም እንሰጣለን የመጀመሪያው ማኑዋሊ ነው ማኑዋሊ ስም የምንሰጠው ልክ እነዚህኞቹን ስያሜ እንደሰጠነው ነው ለምሳሌ መጀመሪያውን E1 ላለው ሁለተኛውን E2 ልል እችላለሁ ሶስተኛውን እንደዛ ያረኩ መስጠት እችላለሁ ግን ይሄኛው በጣም አድካሚ ስለሚሆን ምን አደርጋለሁኝ ማደርጋው ምንድነው
እዚህ ጋር እንደምታዩት plugins የሚለው ላይ ገባና name for unobserved variables ይላል name unobserved variables unobserved variables ስም ስጥልኝ የሚለውን ክሊክ ሳደርገው እንደምታዩት ለሁሉም ሪሲጁዋሎች ምን ያደርግልኛል ስም ይሰጥልኛል ማለት ነው በዚህ መልኩ ስያሜ አሳይን ያደርግልኛል ማለት ነው ይሄኛው ኋላ እንዲነበበኝ ሳብ አደርጋቸዋለሁኝ ወደ ኋላ በዚህ መልኩ ሳብ አደርጋቸዋለሁኝ ማለት ነው ከዛ የመጀመሪያውን ደግሞ ከነዚህኞቹ ጋር እኩል እንዲመጣ እንደዚህ አሱበውና አሳምረዋለሁ ማለት ነው በዚህ መልኩ አሁን ሙሉ ስያሜ አሳይን ተደርጓል ቋል ሪሲጁዋሎችም ስያሜ ያላቸው እነዚህ unobserved variable observed variableዎቹ በሬክታንግል እንደዚሁም ደግሞ unobserved variableዎቹ በክብ ተወክለዋል ማለት ነው ዘን ቀጥሎ የሚመጣው ምንድነው አናላይዝ ለማድረግ ፕሮፐርቲ መርጣለሁ እዚህ ጋር እንደምታዩት ፕሮፐርቲ መርጣለሁ ከዛ ማክሲመም ላይ ክሊክ አለው አውትፑትስ የሚለው ላይ ሄድና ምን አደርጋለሁ ስታንዳርዳይዝድ ኤስቲሜት እንደም ስኩዌርድ መልቲፕል ኮሪሌሽንን residual moments ና modifications የሚለውን እመርጣለሁ ማለት ነው እነዚህን ከመረጥኩኝ በኋላ ምን አደርጋለሁ አናላይዝ አድርግልኝ ለዋለሁ ማለት ነው ካልኩሌት አድርግልኝ ለዋለሁ ማለት ነው በእነዚህ መካከል ያለው ኮሪሌሽን ምንድነው ያለኝ ነው ኮሪሌሽን እንዴት እንደሚሰራ እዚሁ ጋር አሳያችሁ ደብል ሄድድ አሮ ምን ጊዜም ኮሪሌሽን ነው የሚወክለው በእነዚህ ላተንት ቫሪያብሎች መካከል ያለውን ኮሪሌሽን ምን አደርጋለሁ አሳያለሁ ማለት ነው በእነዚህ መካከል ያለውን ኮሪሌሽን አሳይልኝ ለዋለሁ ከፈለጋችሁም ሜዠርመንቶቹን ብቻ ከሆነ የምትወስዱት ለማሳየትም ትችላላችሁ ከዛ በኋላ ካልኩሌት አድርግ ስለው መጀመሪያ ሴቭ አድርግ ይለኛል ሴቭ አድርጋለሁ ምንድነው ኮንፊርማቶሪ ፋክተር አናላይሲስ በየዲስክቶፕ ላይ ሴቭ አድርገዋለሁ ማለት ነው አሁን ሴቭ ካደረገ በኋላ ካልኩሌት አድርጎ ያመጣልኛል እዚህ ጋር በእያንዳንዱ ፓዝ ላይ ያለውን ፋክተር ሎድ እንዳሳያችሁ ስትፈልጉ እዚህ ጋር የምታዩትን በቀይ ቀስት ወደ ላይ ያለውን ቪውዝ አውትፑት ፓዝ ዲያግራም ክሊክ ስታደርጉት ፋክተር ሎዱን ያሳያችኋል ማለት ነው ይሄኛው ምንድነው አንስታንዳርዳይዝድ ፋክተር ሎድ ናቸው ከፈለጋችሁ እዚህ ጋር ስታንዳርዳይዝድ ኤስቲሜቱን አምጣልኝ ብትሉት ያመጣላችኋል ማለት ነው እንደምታዩት ሁሉም ፋክተር ሎዶች ከ0.5 በላይ ናቸው ማለት ነው ከ0.5 በላይ ናቸው reliability 1 0.82 reliability 2 0.7 እንደዛ ያለ መጥቷል ማለት ነው ይሄ እንግዲህ ዲያግራሙ ላይ የምታዩት ነው እናንተ ከፈለጋችሁ በቴክስት መልኩም ያሳያችኋል ማለት ነው እዚህ ጋር ቪው ቴክስት የሚለውን ስትጫኑት ምን ያደርጋል በቴክስት መልኩ ፋክተር ሎዶችን ከነ ሲግኒፊካንት ቫልያቸው ያሳያችኋል እዚህ ጋር ኤስቲሜትስ የሚለውን ክሊክ ስታደርጉት ይሄኛው አንስታንዳርዳይዝድ ቫልዩ ነው ማለት ነው አንስታንዳርዳይዝድ ቫልዩ ነው ይሄኛው ስለዚህ እንደዚህ ጋር እንደምታዩት ፒ ቫልዩ ሃይሊ ሲግኒፊካንት ወይም ከ0.01 በታች ነው ማለት ነው የሁሉም ፒ ቫልዩ ስለዚህ ሃይሊ ኮሪሌት ናቸው ማለት ነው ስታንዳርዳይዝድ ኤስቲሜታቸው እዚህ ጋር እንደምታዩት እያንዳንዳቸው ምንድናቸው ማለት ነው ከ0.5 በላይ ናቸው ማለት ነው ስለዚህ ለኮንፊርማቶሪ ፋክተር አናላይሲስ ከ0.5 በላይ ከሆኑ ምንድናቸው አክሴፕቴብል ናቸው ማለት ነው ሌላው እዚህ ጋር መታችሁ ሞዴል ፊቱንም ማየት ትችላላችሁ ማለት ነው ሞዴል ፊቱን እንደዚህ መምታችሁ ማየት ትችላላችሁ ማለት ነው ስለዚህ በዚህ መልኩ ምን እናደርጋለን ማለት ነው ኮንፊርማቶሪ ፋክተር አናላይሲስ አሞስን በመጠቀም ምን ማድረግ እንችላለን መስራት እንችላለን ማለት ነው እጅግ በጣም ቀላል ነው ቻናሉን ላይክ ሼር እና ሰብስክራይብ ያደረጋችሁ በቀጣይነት የምለቃቸውንም እንደዚሁ ከዚህ በፊት የለቀኳቸው ቪዲዮዎች ማየት ትችላላችሁ አድራሻዬ ከዚህ በፊት የነበሩ ቪዲዮዎች ላይ ስላለ በዛ ስልክ ቁጥር ወይም ኢሜል ኮሙኒኬት ልታደርጉኝ ትችላላችሁ ማለት ነው መልካም ጊዜ ይሆንላችሁ